የመንበረ ጵጵስና ምረቃና የሀገረ ስብከቱ ማስፋፊያ ግንባታ የመሰረት ድንጋይ የማስቀመጥ መርሃ ግብር ተከናውኗል። በደብረሃዊ ቅዱስ ያሬድ አንድነት ገዳም ስለሚሰሩት ፕሮጀክቶች ጋዜጣዊ መግለጫ ተሰጥቷል። ሰኔ 9 2014 ዓ.ም የተወደዳችሁና የተከበራችሁ የኖቲያት ሚዲያ ቤተሰቦች እንደምን አደራችሁ? ለአሁኑ ያዘጋጀንላችሁን ሁለት አንኳር መረጃዎቻችንን ይዘን ቀርበናል። አብራችሁ እንድትቆዩ በአክብሮት እንጋብዛለን። አሁን ወደ ዕለቱ ስንክሳር እናመራለን። ስንክሳር ዞርሃ ሰኔ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ሰኔ 9 በዝችለት የታላቁ ነቢይ ሳሙኤል የረፍቱ መታሰቢያ ነው። የዚህ ቅዱስ አባቱ ሕልቃና ይባላል። የናቱም ስሙ ሐና ነው። እነርሱ ከሌዊ ነገድ ከካህኑ አሮን ወገን ናቸው። ሐናም መካን ነበረች። ክብር ይግባውና ወደ እግዚአብሔር ያለቀሰች አዘውትራ ስለማለደች ይህንን የተባረከ ልጅ ሰጣት። በቤቷም 3 አመት አሳደገችው። ከዚህም በኋላ ገና ስትጸንሰው እንደተሳለች ወደ እግዚአብሔር መቅደስ አቀረበችው። ካህኑ ኤሊንም በመላላክ የሚያገለግል ሆነ። የካህኑ ኤሊ ልጆች ግን ክፎች ነበሩ፣ እግዚአብሔርንም አይፈሩም ነበር። በቅዱስ መስዋዕቱም ላይ በደሉ። ይህ ሕፃን ሳሙኤል ግን በኤሊ ፊት ለእግዚአብሔር ሲያገለግል ኖረ። በእነዚህ ወራቶች ቃለ እግዚአብሔር ውድ ነበር፣ የሚታይ ራእይም አልነበረም። ከዚህ በኋላ ባንዲት ሌሊት እንዲሆነ ኤሊ ከመኝታው ተኝቶ ሳለ አይኖቹ መፍሰስ ጀምረው ነበር፣ ማየትም አይችልም ነበር። የእግዚአብሔርንም መብራት አብርቶ ለማሳደር ገና አላዘጋጁም ነበር። ሳሙኤል ግን በቤተ መቅደስ በእግዚአብሔር ማደሪያ ታቦት አጠገብ ተኝቶ ነበር። እግዚአብሔርም ሳሙኤልን ሳሙኤል ሳሙኤል ብሎ ጠራው። እነሆ እኔ አለሁ አለ። ወደ ኤሊም ፈጥኖ ሄደ። ስለ ጠራሁኝ እነሆ እኔ መጣሁ አለው። ኤሊም አልጠራሁም፣ ተመልሰተኛ አለው። ሄዶም ተኛ። እግዚአብሔርም ዳግመኛ ሳሙኤል ሳሙኤል ብሎ ጠራው። ሳሙኤልም ተነስቶ ወደ ኤሊ ሄደ። ስለ ጠራሁኝ እነሆ መጣሁ አለው። ኤሊም አልጠራሁም፣ ተመልሰተኛ አለው። ሳሙኤል ከዚህ አስቀድሞ እግዚአብሔርን በራእይ ገና አላወቀውም ነበር። ቃለ እግዚአብሔርም አልተገለጠለትም ነበር። ዳግመኛም እግዚአብሔር ሳሙኤልን 3ኛ ጊዜ ጠራው። ተነስቶም ወደ ኤሊ ሄደ። ስለ ጠራኸኝ እነሆ መጣው አለው። ኤሊም ያንን ልጅ እግዚአብሔር እንደ ጠራው አሰበ። ልጄ ተመልሰተኛ፣ የሚጠራ ካለ እኔ ባሪያ እሰማለሁና ጌቴ ተናገር በለው አለው። ሳሙኤልም ሄዶ በመኝታው ተኛ። እግዚአብሔርም መጥቶ እንደ መጀመሪያው በፊቱ ቆሞ ጠራው። ሳሙኤልንም እኔ ባሪያው እሰማለሁና ጌታዬ በል ተናገር አለው። እግዚአብሔርም ሳሙኤልን የሰማ ሁሉ የሁለቱን ጆሮች ይይዝ ዘንድ እነሆ እኔ በእስራኤል ላይ የተናገርኩት ቃሌን አደርጋለሁ። በዚችም ቀን በኤሊና በወገኑ ላይ የተናገርኩትን ሁሉ አጸናለሁ፣ እጀምራለሁ፣ ፈጽማለሁ። ልጆቹ የእግዚአብሔር ቃል አቃለዋልና እነርሱን አልገሰጻቸውምና በልጆቹ ኃጢአት እኔ ወገኑን ለዘላለም እንደምበቀለው ነገርኩት። ስለዚህ ነገር በጣንም ቢሆን በመስዋዕትም ቢሆን የኤሊን የወገኑን ኃጢአት እስከ ዘላለም ድረስ እንዳይሰረይ ራሴ እንዲህ ብዬ ማልኩ። በኤሊ ወገኖችና ልጆች ላይ እግዚአብሔር የተናገረ ሁሉ ተፈጸመ። ከዚህ በኋላ የቂስ ልጅ ሳኦልን ቀብቶ ለእስራኤል ልጆች ያነግሰው ዘንድ እግዚአብሔር ሳሙኤልን አዘዘው፣ እንዲያነግሳቸውም ለምነዋልና። ሳኦልም የልዑልን ትእዛዝ በተላለፈ ጊዜ ዳግመኛ ለእስራኤል ንጉሥ ሊሆን የእሴ ልጅ ዳዊት ይቀባው ዘንድ ይህንን ነቢይ ሳሙኤል ዳግመኛ አዘዘው። ይህም ነቢይ ሳሙኤል
በህይወት በኖረበት ዘመን ሁሉ እስራኤልን አስተዳደራቸው። ከዚያም በኋላ በሰላም አረፈ። ለእግዚአብሔር ምስጋና ይሁን። እኛንም በዚህ ታላቅ ነቢይ ጸሎት ይማረን። በረከቱ ከኛ ጋር አትኑር ለዘላለም አሜን። ሰኔ 9 ቀን የሚከበሩ አመታዊ የቅዱሳን በዓላት፦ ቅዱስ ሳሙኤል ነቢይ፣ ቅዱስ ሉኪያኖስ ሰማዕት፣ ቅዱስ ዮሐንስ። ወርሃዊ በዓላት፦ አባ በርሱማ ሶራያዊ፣ አቡነ እስትንፋሰ ክርስቶስ። ቅዱሳን ሊቃውንት፦ የብሔረ ብፁዓን ጻድቃን አባ መልከ ጻድቅ ዘሚዳ፣ ቅዱስ ዞሲማስ ጻድቅ። እንግዲህ ምን ላለው ስለ ጌዲዮንና ስለ ባርቅ፣ ስለ ሳምሶንም፣ ስለ ዮፍታይም፣ ስለ ዳዊትም፣ ስለ ሳሙኤልም፣ ስለ ነቢያትም እንዳልታረክ ጊዜ ያጥርብኛልና። እነርሱ በእምነት መንግስታት እንድልነሱ ጻድቅንም አደረጉ። ዕብራውያን ምዕራፍ 12 ከቁጥር 32። ወስብሐት ለእግዚአብሔር። የመንበረ ጵጵስና ምረቃና የሀገረ ስብከቱ ማስፋፊያ ግንባታ የመሰረት ድንጋይ የማስቀመጥ መርሃ ግብር ተከናውኗል። ለዝርዝሩ ማዕዶት ገብሬ። የመንበረ ጵጵስና ምረቃና የሀገረ ስብከቱ የማስፋፊያ ግንባታ የመሰረት ድንጋይ ማስቀመጥ መርሃ ግብር ተከናወነ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የጌዲዮ አማሮና ቡርጂ ወረዳዎች ሀገረ ስብከት ጽሕፈት ቤት 200 ካሬ ሜትር ስፋት ይዞታ ያለው ቪላ ቤት ለመንበረ ጵጵስና አገልግሎት ይውል ዘንድ በብር 3 ሚሊዮን መግዛቱ ሰኔ 6 ቀን 2014 ዓ.ም በተከናወነው የምረቃ መርሃ ግብር ወቅት በቀረበው ዝርዝር ሪፖርት ተገልጿል። በተጨማሪ ሀገረ ስብከቱ እንደ ሀገረ ስብከት ስራዎቹን የሚያከናውንበት በኪራይ ቤት ሲሆን፣ ነገር ግን የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ ዮሴፍ በቅዱስ ሲኖዶሱ ዋና ጸሐፊነት የነበረባቸው የስራ ጫና ተቋቁመው ሀገረ ስብከቱን ከኪራይ ቤት ለማዳን ባደረጉት ጠንካራ ክትትልና አባታዊ መመሪያ መሰረት 1128 ካሬ ሜትር ስፋት ያለው ቦታ ከነ ቪላ ቤት በብር 2 ሚሊዮን 380 ሺህ የተገዛ መሆኑን የሀገረ ስብከቱ የስራ ክንውን ሪፖርት ይገልጻል። ሀገረ ስብከቱ ተጨማሪ ዞታውን ለማስፋፋትና ተጨማሪ ግንባታ ለማከናወን በብፁዕ አቡነ ዮሴፍ የሲዳማ ጌዲዮ አማሮና ቡርጂ ልዩ ወረዳዎች ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ዲዮስቆሮስ፣ በክልል ትግራይ የደቡባዊ ማይጨው ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ናትናኤል፣ በሰሜን አሜሪካ የኮሎራዶ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ሩፋኤል፣ የጋምቤላና ጉምዝ ክልሎች፣ የአሶሳ፣ የምዕራብ ቀሌም ወለጋ፣ የደቡብ ሱዳን አህጉረ ስብከት ሊቀ ጳጳስ፣ የጠቅላይ ቤተ ክህነት ልኡካን፣ የሀገረ ስብከቱ የስራ መሪዎች፣ ሰራተኞች፣ ሊቃውንተ ቤተ ክርስቲያንና የሰንበት ትምህርት ቤት ወጣቶች በተገኙበት ሰኔ 6 ቀን 2014 ዓ.ም በብፁዓን አባቶች የመሰረት ድንጋይ ተጥሏል። ብፁዕ አቡነ ዲዮስቆሮስ በክልል ትግራይ የደቡባዊ ማይጨው ሀገረ ስብከት ሊቀ ጳጳስ በሀገረ ስብከቱ የገንዘብ ወጪ ተገዝቶ የተመረቀውን መንበረ ጵጵስናና እንደዚሁም በሀገረ ስብከቱ የገንዘብ ወጪ የተገዛውንና ተጨማሪ ማስፋፊያ ግንባታ እንዲከናወንበት በብፁዓን አባቶች የመሰረት ድንጋይ የተጣለበትን የሀገረ ስብከቱን ይዞታ ቦታ አስመልክተው በመርሃ ግብሩ ወቅት በሰጡት አባታዊ ትምህርት ቤተ መቅደስ እንድንሰራ እግዚአብሔር መርጦሃልና ፈጽመው፣ አንደኛ ዜና ምዕራፍ 28 ቁጥር 10 ተብሎ የተጻፈውን የመጽሐፍ ቃል መነሻ በማድረግ እግዚአብሔር ሲፈቅድ በአንድ ቀን ብዙ ስራ ይሰራና ብፁዕ አቡነ ዮሴፍ ከፍተኛ የስራ ጫና ቢኖርባቸውም ያንን ተቋቁመው ሀገረ ስብከቱን ከኪራይ ቤት ነጻ አውጥተዋታል። በምስራቅ ጎጃም ብዙ ስራ ሰርተዋል። በቅዱስ ሲኖዶስ ዋና ጸሐፊነት ስራቸው ተመስግኗል፣ ተሸልሟል። አሁን የመረቅነው መንበረ ጵጵስና ጽላት የሚከበርበትና ክህነት የሚሰጥበት በመሆኑ ቤተ ክርስቲያን ተብሎ ሊጠራ ይችላል። ብፁዕ አቡነ ዮሴፍ የሰላም ሰው ስለሆኑ ብዙ ስራዎችን ሊሰሩ ይችላሉና በተለይ ካህናቱ ከጎናቸው በመቆም በዚህ የፈተና ወቅት ቤተ ክርስቲያንም ማገልገል ይገባል ብለዋል። ብፁዕ አቡነ ዮሴፍ የሲዳማ ጌዲዮ አማሮና ቡርጂ ልዩ ወረዳዎች ሀገረ ስብከት ሊቀ ጳጳስ በበኩላቸው እንደገለጹት ስራ ለመስራት የሰላም ትልቅ ዋጋ አለው። ሰላም ካለ ከዚህ የበለጠ ስራ እንሰራለን ብለዋል። የመንበረ ጵጵስና ምረቃና የሀገረ ስብከቱ የማስፋፊያ ግንባታ የመሰረት ድንጋይ ማስቀመጥ መርሃ ግብር ከተጠናቀቀ በኋላ ብፁዓን አባቶች በዲላ ከተማ የሚገ
የሚገኙ አድባራትን ጎብኝተዋል። መረጃው የኢኦቲሲ ነው። በደብረሃዊ ቅዱስ ያሬድ አንድነት ገዳም ስለሚሰሩት ፕሮጀክቶች ጋዜጣዊ መግለጫ ተሰጥቷል። ዝርዝራለን እንደሚከተለው እናቀርባለን። በደብረሃዊ ቅዱስ ያሬድ አንድነት ገዳም ስለሚሰሩት ፕሮጀክቶች ጋዜጣዊ መግለጫ ተሰጥቷል። ጋዜጣዊ መግለጫው የተሰጠው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዕውቅና ተሰጥቶት ወደ ሥራ በገባው ሕንጻ ሰሪ ኮሚቴ ሲሆን ትናንትና ከቀኑ 8 ሰዓት ጀምሮ በዳይመንድ ሆቴል ለተገኙት የሚዲያ ሰዎች በኩረት ጉሃን ጋዜጠኛ ጥበቡ በለጠ እንኳን ደህና መጣችሁ ብለዋል። መግለጫ ለመስጠት ለወደዱት የሕንጻ ሰሪ ኮሚቴዎቹም ምስጋናቸውን አቀርበዋል። በመቀጠልም በሚሰሩት ፕሮጀክቶች ዲዛይን ላይ ማብራሪያ እንዲሰጡና እንዲያስተዋውቁ አርክቴክት ተስፋ ማርያም ተሾመን ጋብዘዋል። ፕሮጀክቱ ምን ይይዛል ከተባለ 6.5 ሄክታር ሰፋ ያለ ነው። ከገዳሙም ከፍ ብሎ ያለ ቦታ ነው። የራስ ዳሽን ተራራ ያለበት ነው። የሰሜን ብሔራዊ ፓርክ ያለበት ነው። በጣም የተለየ ቦታ ነው። ስለዚህ ቦታውንም በተገቢው ለመጠቀም ለተኛ ቅዱስ ያሬድን በሚመጥን መልኩ አንድ ህንጻ ብቻ ሳይሆን ቤተክርስቲያን ብቻ ሳይሆን የምርምርና የልቀት ማዕከል በሚሆንበት ደረጃ እንዲሰራ ነው የተደረገው። ስለዚህ በከፍተኛ ደረጃ የተደራጀ የአብነት ትምህርት ቤት ይኖራል። ከሌላ በሰሜንም አካባቢውን በአገር ውስጥ ካሉ የአብነት ትምህርት ቤቶች ጋር በቅንጅት እንዲሰራ ይታሰባል። ለዚህ ሊቃውንቶች የራሱን ስርዓተ ትምህርት ይቀርጹለታል፣ በደንብ ያደራጁታል ተብሎ ይታሰባል። ምክንያቱም ቀደም ስለ ሀገራችን የነበረ የእውቀት መገኛ ዩኒቨርሲቲያችን ነው ማለት ይቻላል። ይሄ በተገቢው የዚህ አይነት ማዕከል ስላልተሰራለት ጎልቶ ታይቶ አልታየም። ዘመናዊ ትምህርት ጎልቶ የመጣበት ሁኔታ ይታያል። ሁለተኛው ከትምህርት ቤቱ እዛ ካለ ከሱ ጋር በጣም ግዙፍ የሆነ ቤተ መጻሕፍት ይኖራል። ስለ ቅዱስ ያሬድ ስራዎች ምርምር የሚደረግበት፣ የሚነበብበት፣ የሚጠናበት ይሆናል ተብሎ ነው የሚታስበው። ሶስተኛው እንደዚሁ ሙዚየም ይኖራል። ከቅዱስ ያሬድ ስራዎች ጋር ተያይዞ ያሉ ማናቸውም ነገሮች ከዜማ ጋር የተያዙ የተለያዩ ድርሰቶች እና የዜማ መገልገያ የሆኑ ነገሮች በሙሉ በዓለም አቀፍ ደረጃ የሚኖሩ አገር ውስጥ ያለው ተሰባስቦ የሚቀመጥበት ትልቅ ሙዚየም ይሆናል ተብሎ ይታሰባል። እንግዲህ ይህ ሙዚየሙ ቤተ መጻሕፍትና ትልቅ የአብነት ትምህርት ቤት ካለ የምርምርና የልህቀት ማዕከል ማይሆንበት ምክንያት የለም። በዛ መልኩ ትልቅ ተደርጎ የታሰበ ነው። ቅዱስ ያሬድም የመጠነ በጣም ታላቅ ቤተክርስቲያን ህንጻ ቤተክርስቲያን ይኖረናል። እንግዲህ ደጋፊ የምንላቸው ሌሎች የሊቃውንት እዛ የሚያስተምሩ አስተማሪዎች መኖሪያ ቤት፣ በዛ ያሉ ተማሪዎችም ስለሚኖሩ የተማሪዎቹ መኖሪያ ቤት ዶርሚተሪ የምንለው ነው እና መመገቢያም ይኖራል። አርክቴክት ተስፋ ማርያም እንደገለጹት አመታዊ ክብረ በዓላት በሚኖሩበት ጊዜ ማህሌት የሚቆምበት ሰፋ ያለ አምፊቲያትር ይኖረዋል። ከ100 በላይ የሚሆን አውቶቡስ የሚያስተናግድም የመኪና ማቆሚያ ቦታም እንዳለው ገልጠዋል። የቦታውን ቅድስና በጠበቀ መልኩ ለፕሮጀክቱ እውን መሆን ሲባል መሬታቸውን የሰጡትን የአካባቢዎቹን ነዋሪዎች መሰረት ያደረገ የእደ ጥበብ ስራዎች እንዲኖርም ታስቧል። እግዚአብሔር ቢፈቅድ እንግዲህ ወደፊት ይሄ የቅዱስ ያሬድ ከተማ ወይም ደግሞ መንደር ሊሆን ይችላል ተብሎ ነው የሚታሰበው። ፕሮጀክቱ አሁን ባለበት የቅድመ ጥናት ግምት ሲገመት ከ3 ቢሊዮን ያላነሰ ብር በጀት ይዟል። ቅዱስ ያሬድ ምን ቢሰራ ነው እንዲህ ያለ ታላቅ ፕሮጀክት እንዲሰራለት የታቀደው የሚል ሀሳብን መሰረት አድርጎ በሊቁ መንፈሳዊ ህይወትና አስተሳሰብ ላይ መግለጫ የሰጡት ልጅ ወንድሜ ለአከ ማርያም ቅዱስ ያሬድን ማጥናት አስፈላጊ ስለሚሆንባቸው ምክንያቶች አስረድተዋል። ድጓ ውስጥ ያለው ትልቅ እውቀት ነው፣ ትልቅ ጥበብ ነው። ያንን ነበር የሚሰራው። እዛ ውስጥ ምን ይነግረናል? ስነ ምግባርንና ስነ ውበትን
ሳይደወላለቅብን እንድናቅ አድርጎናል። እውቀትና መረጃ ሳይሳከር እንድናቅ አድርጎናል። ትልቁ ነገር የቅዱስ ያሬድን እውቀት መክሰብ የሚያስፈልገን ቅዱስ ያሬድ መጽሐፍ ቅዱሱን በጥልቀት መርምሮ በስነ ትርጓሜ አርቆት ተፈላስፎበት እውቀትን የጠነቀቀው በጥበብ ሰማያዊ ቤተክርስቲያንን ኢትዮጵያን ከፍ አርጓት እሱ በነበረበት ዘመን ከ6ኛው እስከ 10ኛው ክፍለ ዘመን ድረስ የዘለቀ ወርቃማ ዘመን ነበራት ኢትዮጵያ ይላል። ስለዚህ የኢትዮጵያን ወርቃማ ዘመን ለማምጣት ከቅዱስ ያሬድ አስተምሮ ጋራ መታረቅ ለኢትዮጵያ ምንም ጥርጥር የለው። ኢትዮጵያን ለማወቅ ቅዱስ ያሬድን ማወቅ ያስፈልጋል ያሉት እሳቸው የኢትዮጵያን ወርቃማ ዘመን መልሶ ለማምጣት ከቅዱስ ያሬድ አስተምሮት ጋር መታረቅ አለብን በማለት አስገንዘበዋል። ቅዱስ ያሬድ ሰው የሚኖርበት አገር እግዚአብሔርን ይሰራልን የእግዚአብሔር አገር ሲሆን ሰው ይኖርበታል። እኛ ደግሞ ጭራቅ የሚደንስበት አገር አደረግነው ነው። ስለዚህ ወደ ቅዱስ ያሬድ አስተምሮ ስንመለስ ሰው የሚኖርባት ሀገር ትኖረናለች። እዚህ ድብልቅልቅ ያለ እዚህ የሰከረ ዓለም ውስጥ ምን ያህል ርቀን እንደገባን አናቅም። ቤት በኩል እንደገባን አናቅም። እንዴት እንደምንወጣ አናቅም። ይሄንን የሚያሳየን ግን የቅዱስ ያሬድ አስተምሮ ነው እያልን ነው የምናወራው። ይሄን ስናወራ ስለ ኦርቶዶክስ እያወራን አይደለም፣ በፍጹም። ቅዱስ ያሬድን ግን ለመውደድ ቅዱስ ያሬድን ለማድነቅ አፕሪሼት ለማድረግ ግን የኦርቶዶክስ ተዋህዶ እምነት ተከታይ መሆኔ በተለይም ደግሞ የቄስ ልጅ መሆኔ ይልቁንም ደግሞ ያሬዳዊ ከሆነ አባት መወለዴ አስተዋጽኦ አድርጎ ሊሆን ይችላል። ይህን ምንም ማድረግ አይቻልም። ስለዚህ ቅዱስ ያሬድንም ደግሞ እስካሁን ድረስ ባለው መንገድ ጠብቃ ያቆየችልን ቅድስት ቤተክርስቲያን እጅግ የምትከበር የምትደነቅ በጣም የምትወደድ ነች። እውነት ለመናገር የኢትዮጵያ ቤተክርስቲያን በሳቀችበት ዘመን ሁሉ የኢትዮጵያ ቤተክርስቲያን ዜና ቤተክርስቲያን ላይ እንደተጠናው የኢትዮጵያ ቤተክርስቲያን ወርቃማ ዘመን የሆነበት ዘመን የኢትዮጵያ ወርቃማ ዘመን ነው። አሁን እያደረግን ምንድን ነው ያለ ነው? ኢትዮጵያን እያስለቀስ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያንን እያስለቀስ ኢትዮጵያን ልናስቅ እንፈልጋለን። ቤተክርስቲያንን እያዋረን አገር ልናከብር እንፈልጋለን። ቤተክርስቲያንን ገለን ቤተክርስቲያንን ልናነሳ እንፈልጋለን። ቤተክርስቲያንን እየነጠቅን አገር ልንሸልም እንፈልጋለን። ቤተ ክርስቲያንን እያንቋሸሽን እንደ አገር ልንበለጽግ እንፈልጋለን። ከዚህ ጅልነት የምንወጣው ቅዱስ ያሬድን ስናጠነው ነው። በዓለም ላይ መጽሐፍ ቅዱስን ከቅዱስ ያሬድ በቀር ዜማ የሰራለት ማንም የለም ያሉት በመግለጫው ላይ የተጋበዙት ቀሲስ ዶክተር ዘበነ ለማ በበኩላቸው ደግሞ ስለ ቅዱስ ያሬድ እሳቤዎች አብነት እየጠቀሱ ትንተና የሰጡ ሲሆን የቅዱስ ያሬድ ጥበብ መመርመር አለበትም ብለዋል። ፕሌቶ በፍልስፍና ያሰበውን ያሬድ አሰበው ማሰብ ብቻ አይደለም፣ እዛ በተግባር ሄደ። ይሄ ጥበብ ምንድን ነው? የቅዱስ ያሬድ ጥበብ መመርመር አለበት። ወፍ እንዴት አናገረ ቅዱስ ያሬድ? ሶስት ወፎች መጡ፣ ከወፍ ጋር አወራ። አሁን እኛ ምንድን ነው ረቀቅ አድርገን አንሄድም፣ አንገፋም፣ ቆመናል እንበላችሁ። ለዚህ ነው የቆምንበት ቦታ አለ። ያሬድ ከወፎቹ ጋር እንዴት አወራ? እምነት ነው። አዎ፣ በእምነት ውስጥ ግን ትልቅ ጥበብ አለ። እንዴት ከወፎቹ ጋር ሊያወራ ቻለ? እንዴት ከወፎቹ ጋር ሊነጋገር ቻለ? ከዛስ ደግሞ ሄደና እዛ ፕሌቶ በሀሳብ ብቻ አልኳችሁ። ከዛ እዛ ሄዶ ቅዱስ ያሬድ አይቶ ዜማውን ተመልክቶ ተረድቶ መጣ ወደዛች ምድር። ያችን ቦታ ቀጢን ተብላ የምትጠራ ቦታ አለች፣ ሙራደ ቃል ይባላል። በአክሱም ያለ ቦታ ነው። ከዛ ሄዶ ተመልሶ መጣ። እዛ ቦታ ላይ ተመልሶ ሲመጣ በአክሱም ጽዮን መቅደስ ቆሞ ያዜመው ዜማ ምንድን ነው? ሰማይና ምድርን የሰራ እግዚአብሔር በሰማይ ያለውን መቅደስ ሄዶ ያየውን ለሙሴ ነገረው፣ ሙሴም እንዳየው አድርጎ ሰራ አለ። አሁን ሲጀምር ገና የጀመረው በ እግዚአብሔር ዓለምን ስለመፍጠሩ ነው። መጽሐፍ ቅዱስ ላይ ስታዩት እግዚአብሔር ዓለምን ፈጠረ የሚለው መጀመሪያ የተጻፈው እሱ ነው። በኩረቱ ጉሃን ጋዜጠኛ ጥበቡ በለጠ ደግሞ በበኩላቸው ለ1500 ዓመታት ከቅዱስ ያሬድ ስራዎች በቀር አገልግሎት ላይ ያለ የለም ብለዋል። ቅዱስ ያሬድን ለማስተዋወቅ የተባበሩት መንግስታት ድርጅት የትምህርት የባህልና የሳይንስ ቡድኑ ማለትም ዩኔስኮ የመሳሰሉ ገና ያልመዘገቡት ነው። ግን ዓለም ላይ በጣም በጣም የሚያበራ ለ1500 ዓመታት አሁንም ድረስ እሱ የሰራቸው የጻፋቸው የዘመራቸው አገልግሎት ላይ ያሉ ናቸው። በዓለም ላይ አገልግሎት ላይ ከ1500 ዓመታት በላይ የቆየ ምንም ነገር የለም።
ገና የሚጓዙ አገልግሎት ላይ ያሉ የሱ ስራዎች ናቸው እና ይሄም በጣም ትልቅ የሚያደርገው ነው። እንደተባለው ደግሞ በአለማችን ላይ እንዲህ አይነት ቅዱስ አባት ኢትዮጵያ ኖሯት ስላላስተዋወቀን ስላልተናገርን ዶክመንተሪ ፊልም ስላልሰራን የተለያየ ሚዲያ አካላትን እየጋበዝን ስለሱ ታሪክ ማንነት ስላልሰራንም ነው እንደዚህ ወደ ኋላ የቀረነውና ከሁላችንም ብዙ ነገሮች ስለሚጠበቅም ነውና ይሄን አይታይ መግለጫ አይሰጠነው። እነዚህም በደብረሃዊ ቅዱስ ያሬድ አንድነት ገዳም የሚሰሩትን ፕሮጀክቶች በተመለከተ ህንጻ ሰሪ ኮሚቴው ሰኔ 19/2014 ዓ.ም ተመረጠ። ከቀኑ 7 ሰዓት ጀምሮ በኤሊያና ግራንድ ሆቴል በዘጋዩ ፊልም ታግዞ ይፋ የሚያደርጋቸው እንደሆነ ተገልጧል። አሰባሳቢ ኮሚቴ አለ። ይሄ አሰባሳቢ ኮሚቴ ወደ ብሔራዊ ኮሚቴ የሚቀየርበት ነው። ሰኔ 19 ወደ ብሔራዊ ኮሚቴ ይቀየርና አጠቃላይ የሀገሪቱ የኢትዮጵያ ጉዳይ ይሆናል። ደብረሃዊ ቅዱስ ያሬድ አንድነት ገዳም የሚገኘው በበየዳ ወረዳ ውስጥ ሲሆን ቅዱስ ያሬድ እስከተሰወረበት ዘመን ድረስ ወንበር ዘርግቶ ያስተማረበት ቦታ መሆኑ ይታወቃል። የተወደዳችሁ የኖቲያት ሚዲያ ቤተሰቦች ሙሉ መግለጫውን ማታ 2 ሰዓት ወደ እናንተ እናደርሳለን። እስከዚያው መልካም ቆይታ እንመኝላችኋለን። ዛሬም እንደምንለው ሁላችንም በህብረት እንቆም። እግዚአብሔር አምላክ አገራችን ኢትዮጵያንና ቅድስት ቤተክርስቲያናችንን ይጠብቅልን። ይቆየን።